የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩ መረጃ ሰአቱን ጠብቀን ይዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል ወታደራዊ ተንታኞች ሩሲያ በኔቶ ፍጹም አልተቻለችም ብለዋል አዲሱ የሩሲያ ሚሳይል የዩክሬን አጸፋዊ ጥቃት አዝጋሚ እንዲሆን እያደረገው ይገኛል ብለዋል የሩሲያ የጦር መሳሪያ ጠበቅ ተረቀቁ የቴክኖሎጂ መሳሪያዎችን ማስታወቃቸውን ቀጥለዋል ዛሬም ሩሲያ የአዲስ አውዳኝ መሳሪያ ባለቤት እንደሆነች ሁቲን አለም ምዕራባያን በሰሙት ነገር ተደናብራዋል ኔቶ ለመሳሪያው ገና ከወዲሁ የራሱን ስም አለም አዳዲሶቹ የሩሲያ መሳሪያዎችም በዩክሬን ጦርነት ጥቅም ላይ ማዋል ይጀምራሉ አለም የዩክሬን ኃይሎች በመከላከያ ፈንጂዎች ቃበቶች ጸረ ቦዮች ና የኮንክሪት ዘንዶ ጥርሶች ሲዋጉ ሩሲያ ኃይሎች ረጅም ርቀት ሊመታ የሚችል አዲስ እና በጣም ውጤታማ ሚሳይል የታጠቁ ሄሊኮፕተሮች በመጠቀም ላይ ይገኛል በዘርፉ ከፍተኛ አቅም ካላቸው ሩሲያ የጦር መሳሪያዎች አንዱ ከኤ 5 ሁለት የጥቃት ሄሊኮፕተር መሆኑን የዩናይትድ ኪንግደም የመከላከያ ምንሰረ ባወጣው መግለጫ ገልጾዋል የው ውጊያ አዳ አዲስ ሚሳይሎችን በዩክሬን ከተሞችና በዩክሬን እና ምሽጎች ላይ እየጣለ ይገኛል ዛሬ ደግሞ የሩስ የመሳሪያ አምራች ኩባንያ በአርሚ 223 ወታደራዊ ኤክስፖ ላይ ጸረ ታንክ የሚመሩ ሚሳይሎችን አቅርበዋል እንደ ሮስቴክ ገለጻ አዲሶቹ ሚሳይሎች ሚ28 ኤንን ጨምሮ በሌሎችም ሄሊኮፕተሮች ላይ ሊጫኑ ይችላሉ የሩሲያ ከፍተኛ ትክክለኝነት ሲስተምስ ኩባንያ የሮስቴክ ግዛት ኮርፖሬሽን አካል 923 ኤም እና 923 ኤም ኤፍ ጸረ ታንክ የሚመሩ ሚሳይሎችን በአርሚ 2023 ወታደር ኤክስፖ ላይ አቅርበዋል ሲል ኮርፖሬሽኑ በመግለጫው ገልጿዋል 923 ኤም ሚሳይል እስከ 11 ሜትር ውፍረት ያለው ትጥቅ ውስጥ መግባት ስለሚችል ትጥቅ ገዳይ የሚል ቅጽል ስም ተሰቶታል ሲል መግለጫው ያትታል እንደ ሮስቴ ገለጻ 923 ኤም ሚሳኤል የታጠቁ ኢላማዎችን ለማስወገድ የተነደፈ ሲሆን የተራቀቁ ታንኮች እና ሌሎችንም የታጠቁ መሳሪያዎችንም ያወድማል መሳሪያ 923 ኤም ኤፍ ሚሳይል ከታጠቁ ተሽከርካሪዎችና ወታደሮች ጋር የጥላት መተኮሻ ቦታዎችንና ምሽጎችንም ለመምታት የተነደፈ እንደሆነም ተገልጿል ሮስቴክ አክሎም አዲሶቹ ሚሳሎች ሚ28 ኤንን ጨምሮ በሌሎቹም በሩሲያ ሄሊኮፕተሮች ላይ ሊጫኑ እንደሚችሉ ገልጿል። በጦር መሳር እና የንግድ መርሃ ግብር ላይ ወደ 1500 የሚጠጉ ዋና ዋና ሩሲያ ኢንተርፕራይዞች እና 85 የውጭ ኩባንያዎች እንዲሁም ከሰባት ተገራት የተወጣጡ ተቋማት ተሳትፈዋል። ዝግጅቱ የተዘጋጀው በሩሲያ መከላከያ ሚኒስትር መሆኑን ዜና ወኪል ዘግቧል ተገኝተዋል የምራው ሚዲያዎች ሩሲያ አዲስ ጸረ ታንክ ሚሳይል ለጦርነት ሄሊኮፕተሮች እና ለአዲስ ዘመን ሰዋል በአውሮፕላኖች ፕላኖች ወይንም ድሮኖች ይፋ አደረገች በማለዘግበዋል ሚሳይሉ በጦር ሜዳው ላይ በጣም የተራቀቁት ታንኮችን ማውደም የሚችል ሲሆን የሩሲያ ጦር ሰራዊት ለዘመናት ሲታገልባቸው ከነበሩት በጣም ትክክለኛ የጦር መሳሪያዎች አንዱ ሆኖዋል ጸረ ታንክ ሚሳይሉ የሁሉንም የምራባውያን የቅርብ ጊዜ የታንክ ትጥቅ ስብስቦችን አቅም ለማጥፋት ተዘጋጅተዋል መሳሪያው የመጨረሻ የጦርነት ቴክኖሎጂዎች ተገጥመውለታል በዚህም በአንደኛው ክፍለ ዘመን በሚደረጉት ማናቸውም ጦርነት ከባድ የጦር መሳሪያዎች ለመምታት ፍጹም መሳሪያ ያደርገዋል ቀደም ሲል በሩሲያ ውስጥ የተገነቡ የጽረ ታንክ ሚሳኤሎችን ዘመናዊ ስሪት ያቀርባል የሄሊኮፕተር ፕሮጀክቶችን በመፍጠር ረገድ የተካኑ የክላሽንኮቭንስ ኩባንያዎች መሐንዲሶች ከቀታ አናሎግ አታካ ሚሳይል ጋር ያወዳድሩታል እናም አዲሱ ፕሮጀክት በሩሲያ ገባ ላይ ካሉ ጸረ ታንክ ሚሳይሎች ጋር ሲነጻጸር የሰዓት መጠኑ ጨምሮል ተብሏል አዲሱ የሩሲያ ጽረ ታንክ 10 ኪሎ ሜትር ርዝመት እንዳለው ተገልጿል የአሜሪካውን ዋና የጦር ታንክ አብራምስ አክቲቭ ትጥቅ ስብስብን እንኳን ሳይቀር ዘልቆ ለመግባት የተፈጠረ መሆኑ ተገልጿል በአንድ ሚሳይል ውስጥ በተጫኑ ሁለት የጦር ጭንቅላቶች ምክንያት ይህንን ማ ድረግ ይችላል ሮኬቱ ሁለት ጊዜ ይፈነዳል የመጀመሪያው የጦር ጭንቅላት ንቁ የሆኑትን የላይኛው የጦር ትጥቅ ንጣፎችን ያጠፋል ሌላኛው ቦምብ ከመጀመሪያው ከአንድ ሚሊሰከንድ በኋላ ፈንድቶ በማሽን ውስጥ ባለው ብረት ውስጥ ይቃጠላል መሳሪያው በ150 ሚሜ የታንክ ትጥቅ ሊቃጠል የሚችል ሲሆን በጦር መሳሪያ ረገድ እጅ ገላቁ የምራቡን ማሽኖችን እንኳን ለማጥፋት ተዘጋጅቷል እነዚህ ሚሳይሎች የተፈጠሩት ለጦርነት ሄሊኮፕተሮችና አዲስ ተፈጥሩ ሰዋል በአውሮፕላኖች ወይንም ድሮኖች እንደሆነም ተገልጿል የሩሲያ ጦር ኤ 5 ሁለት የውጊያ ሄሊኮፕተሮች ላይ እንደሞከረውም ተገልጿል እንዲሁም ለኤም 28 ተከታታይ የvihr አንድ ሚሳይሎች ልዩ ማሻሻዎችን ፈጥረዋል እነዚህ ፕሮጀክቶች በድሮኖች ላይ ጥቅም ላይ ይውላሉ ተብሎአለም ነገር ግን አሁንም የትኞቹ እንደሆኑ አይታወቅም ተብሏዋል ምክንያቱም የመሳሪያው ፈጣሪዎች በአሁኑ ጊዜ የተመደቡትን የፈተና ዝርዝሮችን ስላላሳዩ ነው ተብሏዋል ሚሳይሉ የውጊያ ታንኮችን በትክክልና ሙሉ በሙሉ የማስወገድ አቅም እንዳለው ተገልጾ አሁን የሩሲያ ውጊያ ሄሊኮፕተሮች በዛፎች ወይንም በተራሮ ጀርባ በአየር ላይ ሊሰቅሉ የጥላት ክፍሎች መጠበቅና ወደ ሰማይ መውጣት በትክክለኛ ሚሳኤሎች መትተው ወደ ደህንነት መብረር ይችላሉ ሩሲያ ተመሳሳይ አቅም ያላቸው ጸረ ታንክ ሚሳኤሎች እንዳላትም ተገልጾ ከነዚህ መካከል ኮርኔት ታንክ የሚመራ መሳሪያ ይገኝበታል ይህ መሳሪያ በኔቶ ስም ኤቲ 14 ተብሎ ይጠራል አስፈሪ ዝናው ካብዛኛዎቹ ታንክ ሚሳይሎች በጣም ርቆ የሚገኝ ኢላማ መምታቱ መሆኑ ተገልጿል ለምሳሌ የአሜሪካው ኤፍ ጂ ኤም 148 ጃቭሊን የከፍተኛ ርቀት ኢላማ 25 ኪሎ ሜትር መሆኑ ተገልጿል። በሩስ የተሰራ ኦሪጂናል ኮርኔት ከፍተኛ ርቀቱ 55 ኪሎ ሜትር እንደሆነ ተነግሯል። ምንም እንኳን በጣም ረጅም ርቀት ቢኖረውም የሩሲያ ኮርኔት ከመመሪያው አንፃር ያን ያህል ከአሜሪካው ጃቭሊን የላቀ አይደለም አለም ከተፎካካሪ ስርዓቶች በላይ ለመውጣት አምራጭ ኩባንያው ኬቢፒ ኮርኔትን አለም የተሻሻለው ኮርኔት ኢኤም ከቀደመው ምርት ከፍተኛው ክልል ሁለት እጥፍ ይበልጣል በ150 ሚሜ ዲያሜትር ኤቲጂኤም ከተገነቡት ትልቁና በጣም ኃይለኛው መሆኑ ተገልጿል ይህ ባህሪ በዘመናዊ ታንኮች ላይ የሚፈነዳ ሪአክቲቭ አርሞር ኢአርኤ የሚያመጣውን ስጋት ለማሸነፍ መሆኑ ተገልጿል ዘጠኝኬ 13 ኮርኔት ለመጀመሪያ ጊዜ ግንባታው የተጀመረው በ እንጽናራት ሲሆን ከዚያን ጊዜ ጀምሮ ስውርና ዘላቂ ቢሆንም የብዙ ሀገሮች ፍላጎት ምንጭ ሆነዋል በተለምዶ የሩሲያ ሃርድዌር ደንበኞች ያልሆኑትም ግዛቶች ጭምር ፍላጎት አሳይተዋል በሶቪየት ጦር እና በዋርሶስ እምነት ውስጥ በስፋት ጥቅም ላይ የዋለው 9K113 ወይንም በመራባያን የሪፖርት ስም ኤቲ5 እንደምትኮኖ የኮርኔት ገጽታና አስራር ከቀዝቃዛው ጦርነት ቅድም አያቶቹ ሙሉ በሙሉ የወጣ መሆኑ ተገልጿል እንደ ኤቲጂኤም ለመሬት ኃይሎች ኮርኔት በሁለት ሰው ቡድን ተዘርግቷል ነገር ግን እንደ ሁኔታው አንድ ነጥላ ሰው መሳሪያውን መምራት ይችላል የሁለት ሰው መዋቅር አንዱ የማስጀመሪያ ቱቦ በሚሳይል የተጫነ ሲሆን ሌላኛው ደግሞ የሰዓት መቆጣጠሪያ ስርዓቱንና በቀንና ሌሊት እይታ በሚስተካከለው ትሪፖል ላይ ይዛል ኮርኔት ጎንበስ ብሎ ወይንም ከሽፋን ጀርባ ተኝቶ እያለ ሊያነጣጥር የሚችለውን ኦፕሬተሩን ለመደበቅ የተነደ ያደፈ ነው ለዚህም ነው የማስነሻ ቱቦ ከእሳት መቆጣጠር ስርዓቱ በላይ የተገጠመለት ተብሏል ለመጀመሪያ ጊዜ የኮርኔት ጸረ ታንኮች ጥቅም ላይ ዋሉት በ 2002 አሜሪካ ኢራቅን በወረችበት ጊዜ እንደሆነ ተገልጿዋል በወቅቱ ለነበሩት ክስተቶች ምንም የፎቶግራፍ ማስረጃ ባይኖርም በሩስ የተሰሩ የኢራቅ ኮርኔት ጸረ ታንኮች ሁለት ኤም አንድ ኤ አንድ አብርሃምስ ታንኮችንና ኤም ሁለት ብራድሊ አፍቪ ማውደም ችለዋል ከዚህ ጊዜ ጀምሮም የአሜሪካ ኃይሎች ማንኛውንም የኮርኔት ናሙና በወታደሮ መረጃ ለመተንተን እንዲዙ ታዛዋል በተጨማሪም በ26 ኢስራኤል በደቡብ ሊባኖስ ላያወራ በፈጸመች ወቅት ኮርኔት የበለጠ ታዋቂነት አግኝተዋል ልክ እንደ ኢራቅ የቪዲዮና የፎቶግራፍ ማረጋገጫ ባይኖርም አጠቃቀሙን የሚያሳይ ሰነድ ማስረጃ ተገኝተዋል እንደ እስራኤል መከላከያ idf galasa ta taƙi budun hezbollah ኮርኔት ጸረ ታንኮችን በሶሪያ በኩል በማግኘቱ የኢስራኤልን ማርካቫ ታንኮችን ለማስተናከል ተጠቅሞባቸዋል ሩሲያ የኮርኔት መሳሪያዎች በዩክሬን ጦርነትም ጥቅም ላይ እያዋለች እንደሆነ ተገልጿዋል የተወደዳችሁ በመላ የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩ ወታደራዊ መረጃ በዚሁ ተጠናቋዋል ተጨማሪ ወታደራዊና የቴክኖሎጂ መረጃ በትሎ ሊደርሳችሁ ሰብስክራይብ ረግ የደውል ምልክቱን በመጫን ሚዲያ በሰብ የቀረበላችሁ መረጃ ከወደዳችሁ ደግሞ በላይክሼር ድጋፋችሁን አሳዩን